እግዚአብሔርን እኔ በጣም እየተደነቁ በጣም አመሰግነዋለ እንግዲህ ከጀመርን ስለማያልቅ ወደ መዝሙሮቹ አገልግሎት ብንገባ እና እኔ እንግዲህ ተመልካቾችን ባሉበት ለአንተ ነው የምመሰክረው ከልጅነቴ ከሰማኋቸው አልበሞች እንግዲህ ያንተ አንዱ ነው ጋር ቢሶ ከደረጀ ከበደ ጋር ቀጥሎ ማለት ነው እና ቁጥር አንድም ሁለትም ሶስትም ቤት ውስጥ አባታችን እየከፈተ በደንብ እያሰማን እንደውም መዝሙር ዝም ብሎ ከተሰማ በኋላ አንድ መዝሙር እንዳለቀ በተለይ የማይጠፋ መስሉ የሚለው አልበም ቁጥር ሁለትን በጣም ይወደዋል አባታችን ይከፍተውና መዝሙሩ እንዳለቀ ረታ ዝጋው ለ እጄ ዘገዋለው አሁን የተዘመረው ምንድን ነው የሚል ስለ መዝሙሩ ውይይት ይጀመራል ማለት ነው እና ተወያይተን ይሄ ነው የማይጠፋ መስሎ ማለት ምን ማለት ነው በደንብ ከተረዳ ነው በኋላ አንድ ጨመር ወይስ ይበቃል እ መዝሙር እኔም አንዳንድ ጊዜ ሰምቻለ ሰርግ ቤት ላይ የሆነ ስራ እየተሰራ ተከብቶ ዝም ብሎ አትወድ እኔም በጣም ነው ቅር የሚለኝ በሱ በእርግጥ እና አባታችን ደግሞ በጣም አይወድም ቤት እያጸዳን ምን እያለኛ ከፍተን እየሰማን መስራት እንፈልጋለን ያንን ነገር ይከለክል ነበረ ጉባኤ ሁሉ ይሰበሰባል ሁሉም ሰው ጭሎ ፕሮግራም ከመነባቡ በፊት አሁን መዝሙር ሰባት ተብሎ ነው የሚከፈተው ከዛ ተሰምቶ መዝሙሩ ደግሞ ላይ ይደረጋል ምንድን ነው እና እግዚአብሔርን በጣም በአንተ የወስደውን ነገር በጣም ነው የምናመሰግነው አሁንም እንድታስተምረን እንድትመክረን እንፈልጋለን እና የመዝሙር አገልግሎት በአጠቃላይ በጥቅሉ በአንተም ህይወት ያለውን ኢምፓክት እንግዲህ አይተናል በመጽሐፍም አሁንም እንደምትነግረን በኢትዮጵያ ወንጌል አማኞች ታሪክ ውስጥ ራሱ ወንጌልን በማሰራጨት ወንጌልን በማስፋፋት ሂደት ውስጥ የነበረው ሚና እና መጽሐፍ ቅዱስም የሚደግፈው ድጋፍ እንደገና አሁን ደግሞ ባለንበት ዘመን ያ ሚና ቀጥሏል ወይ እንደው ባንተይታ እንዴት ነው ያለው መዝሙር እሺ መዝሙር አገልግሎት ያው እግዚአብሔር በምድር ላይ ራሱን ለመግለጥ ለእኛ ለወንጌላን አማኞች ደግሞ ወንጌልን ላልሰሙ ለማድረስ ወይም ለማሰራጨት እና መንግስቱን ለማስፋት ከዚያ በመለስ ደግሞ በግል ህይወታችን ላለብን እንቆቅልሽ ላለብን መንፈሳዊ ሆነ ማንኛውም አይነት ችግር ማቅለያም መፍቻም ከዚያ ባለፈው ደግሞ እግዚአብሔር አምላካችንን በግልም በጉባኤም ለማምለክ ለማክበር መዝሙር የማይገባበት መዝሙር የማይሰራው ስራ የለም የእግዚአብሔርን ቃል እንዳየሁት ከሆነ እግዚአብሔር መዝሙር ከመውደዱ የተነሳ የመዝሙር ፋን ከመሆኑ የተነሳ ሰማይን ምድርን ከዋክብትን ሲፈጥር በመላእክት መዝሙር ታጅቦ መላይክት በዝማሬ በዜማ አጅበውት ነው ፍጥረቱን ፈጥሮ ወይም ሰርቶ የጨረሰው ምን ያህል እግዚአብሔር መዝሙር እንደሚወድ ከሚያሳዩ ነገሮች አንዱ እዮም መጽሐፍ ላይ እንደተጻፈው መላእክት በአንድነት ሲዘምሩ የእግዚአብሔርም ልጆች በደስታ እልል ሲሉ መሰረቶቿ በምን ላይ ተመስርተው ነበር የማዕዘንውነስ ድንጋ ያቆመ ማን ነው እያለ ኢዮብ 3ሳ ይቀጥላል ኢዮብ በደረሰበት መከራ ምክንያት ያጉረመርም ነበር ያዘን ነበር ጥያቄዎች ሊጠይቅ ነበር የማይጠየቁ ጥያቄዎች አሉ በእግዚአብሔር አለም ለምን እግዚአብሔር እናደረገ የሚል ጠይቀዋል ሰዎች ግን የሚጠየቅ ጥያቄ አይደለም ለምን እግዚአብሔር የሚሰራውን የሚያውቅ አምላክ ስለሆነ ክብሩን መዳፈርም ስለሚመስል ለምን እንዲያረክ ማለት አንድ ሰው የሚያደርገውን ማቅ ሲመስለን ማድረግ የማይገባውን ያደረገ ሲመስለን የምናነሳው ጥያቄ ነው አይደለም ስለዚህ ዮብ የሆነበትን ነገር እንደዛ ባለ ጥያቄ ይጠይቅ ስለነበረ እግዚአብሔር ለምን ትጠይ እኔ ለምን ተብዬ ልጠየቅም አንተንም ሆነ መላውን ፍጥረት ስፈጥር ማን ምክር ሰጠኝ ማን ድጋፍ አደረገልኝ የሚለውን አርጊመንት ከኢዮብ ጋር ሲነጋገር ነው ይህን የጠቀሰው ለማለት ነው እግረ መንገዴን አንድ ስነመለኮት መለኮት እያስተማርኩ ነው ማለት ነው እግዚአብሔር ለምን ተብሎ አይጠየቅም እንዴት ማለት እንችላለን መቼ ወዴት ከየት የሚሉ ጥያቄዎች አሉ አደለም? ለምን ማለት ክብሩን ይነካል ለምን እንዲሆነብኝ ወይም ለምን እንዲህ ሲሆን ዝም አለ የሚል ጥያቄ ክብሩን ይነካል እግዚአብሔር አንተ አታውቅ ምን ያውቃለው ቀርቶሃል አምልጦሃል ማለት ስለሚመስል ማለት ነው እና እግረ መንገዴን ነው ይሄ እንደው በህይወታችሁ እንደዚህ አይነት ጥያቄ ሲመጣ ቶሎ ውጡ ከዛ ውስጥ እግዚአብሔር አዋቂ ነው እግዚአብሔር የሚያደርገውን ያውቃል ደግሞ ሁሉም ደግሞ ተያይዞ እንደ ቃሉ ለበጎ ይሆናል አሁን አልገባኝም ዝም ልበል ልጠብቅ ነገ ይገባኛል በጣም እርግጠኛ ሁኝ የምነግራችሁ ደግሞ ሲገባችሁ ለምን ብላችሁ ስላልጠየቃችሁ እግዚአብሔርን ታመሰግናላችሁ እንኳን ካፌ የድፍረት ቃል አልወጣ እንኳን የማይገባውን ጥያቄ አልጠየቅኩ ብለን ሁሉ እግዚአብሔርን የምናመሰግንበት ቦታ ያደርሰናል እና ኢዮብ ለምን እያለ ይጠይቅ ስለነበረ እግዚአብሔር መልሶ ይጠይቀው ነበር እንዴት ብለህ ነው እግዚአብሔርን የምትጠይቀው እሱ እኮ ይለን ይህን መላ ፍጥረቱን እንደዚህ በተደራጀ በተዋበ ሁኔታ ሲፈጥር እኮ ማንም አላማከረውም እግዚአብሔር አዋቂ ነው ለማለት ነው የሚሰራውን የሚያደርገውን ያውቃል ለማለት ነው እና እዛ ጋ ነው እንግዲህ መላእክቱ ሲዘምሩ አጥቢያ ኮከቦች በአንድነት ሲዘምሩ ቅዱሳን መላእክቱ እልል ሲሉ በደስታ መሰረቶቿ በምን ላይ ተተከሉ ማለት እግዚአብሔር የምድርን የሰማይን መሰረት ሲያዋቅር ሲገነባ ሲሰራ በመዝሙር በመላእክት መዝሙር ታጅቦ ነበር መዝሙር እየሰማ ነበር ማለት ነው እግዚአብሔር እና መዝሙርን እንደ ቀላል አድርገን መውሰድ አይገባንም አይገባንም እግዚአብሔር በእግዚአብሔር የፍጥረት ስራ ውስጥ መዝሙር ቀጥተኛ ተካፋይነት ነበረው እና በጣም ጥንታዊ መሆኑንም ያሳየናል ከምድርና ሰማይ መፈጠር በፊት መዝሙር እንደነበረም ያሳየናል እግዚአብሔር መዝሙር መውደዱን ብቻ ሳይሆን በጣም ጥንታዊ እንደነበረም ያሳየናል ስለዚህ መዝሙር አያያዝ ነው ኦሪንቴሽን ነው ኦሪንቴሽናችን ማንም ኦሪንት ያርገን ከራሳችንም ተነስተን የሆነ የተረዳ ነው ነገር ይኑር ግን አያያዙን አላሳምርንበት ሙለቱን ለመናገር እኛ ብቻ አይደለንም እኔ በሌላውም በምዕራቡም አለም በፓርቲ ይዘመራል የተለያዩ ድምፆች በጣም ደስ ይላል በነገርህ ላይ በጣም የማነሳበት አጋጣሚ ካለ በኋላ አነሳ ይሆናል የጀመርከው በጣም ትልቅ በጣም አንካሬጂ በጣም ደስ አሁን ባለፈው ሀዋሳ ላይ ስታደርግ ያየሁትና የተጀመረው ፕሮጀክትህ በጣም ኤክሰለንት ሆነት በጣም እግዚአብሔር ባርክ ይህ በተለያዩ ድምፅ ድምፆች መዘመር አንዳንዴ ምናልባት መንግስት ሰማይ ስንሄድ እንደሱ አይት ድምፅ ይሆናል ብዬ ነው የምጠብቀው ይህ ዝም ብሎ አንድ ድምፅ ነጠላ ድምፅ ሳይሆን ህብረ ድምፅ ሁሉም በተሰጦ በሚመቸው እና ማስተር ባደረገበት ድምፁ ነው የሚዘመረው እዛ በሰማይ ብዬን ማስበው የዛ ሁሉ ኮሌክሽን የዛ ሁሉ ድምር ውጤት ነው በሰማይ በጣም ግሎሪየስ የሆነ ዎርሺፕ የዝማሪ አምልኮ ስለምንጠብቅ እና አንዳንድ ጊዜ በጥቁርም በአፍሪካም በኤዥያም በየትኛውም የዓለም ክፍል የሚገርምህ ነገር ነው ይሄ በሀገሩ ባህል አሁን እኛ ለምሳሌ አንድ ድምፅ ነው የምንዘምረው አይደለም እና እንሰማለን ሌሎች አለማትም ስኔ በተመሳሳይ ሁኔታ በሀገራቸው በለመድ ግን እዛው አገር ሆነው ይሄኛው ህብረ ድምፅ ሲመጣ የማይነካ የለም ማይነካ የለም እና ከዚህ ተነስቼ እኔ መንግስት ሰማይ ዜማ ወይም መዝሙር እንደሱ ይሆናል ዬ ሁሉ ጠብቃል ለማንኛውም በጣም ጥሩ ነው እንደዚህ ነው መዘመር ያለበት ማለት በግል በአንድ ድምፅ አንዘምር እያልኩ ሳይሆን መዝሙር ሶ ግሎሪየስ ዝማሪ አገልግሎት ግን አያያዝ አላሳምርንበትም አላወቅንበትም በየትኛው ማለም በምዕራቡም በየትኛው ማለም እያልኩ ነው ወደዛ ነገር ውስጥ የገባሁት ስለዚህ ስለ መዝሙር አገልግሎት ሳነሳ የመጀመሪያው ነገር እግዚአብሔር መዝሙር በጣም ነው የሚወደው መዝሙር በጣም ጥንታዊ ነው እግዚአብሔር ቃልም ሲናገር እግዚአብሔርን አመስግኑ መልካም ነውና ካለ በኋላ ለአምላካችንም ምስጋና ያማረ ነው የሚል ቃል ያማረ ነው ከልብስ የሚያምር አይነት አለ ከምግብ የሚያምር አይነት አለ አይደለም እግዚአብሔር ምን ያምረሃል ቢባል እኔ መዝሙር ያምረኛል ሚል ለሚመስለኝ ምክንያቱም ለአምላካችን ምስጋና መዝሙር ያማረ ነው ሲል እግዚአብሔር አምሮቴ መዝሙር ነው የሚል ነው የሚመስለኝ እና እግዚአብሔር መዝሙር ይወዳል በጣም እና እግዚአብሔር በመዝሙር ደግሞ ብዙ ሥራ ሰርተዋል ተአምራት ተሰርተዋል አይደለም እንደ የሳፍጥ የተዋጉት በጦር መሳሪያ ሲሆን በመዝሙር ነው በመዝሙር እዝራ ከተማ ገንብተዋል መዘምራን እየዘመሩ እነሱ ከተማ ቅጥር ቤተ መቅደስ ይሰሩ ነበር እና ያ መዝሙር ሲቋረጥ ወያ ድምፅ ሲዘጋ ይሄ በዛ በግንባታና በታድሶ ሂደት ውስጥ ያለው የእግዚአብሔር እርዳታ ይቆም ነበር እና በመዝሙር ያውነቃለን ትንቢቶች መልእክቶች ለወቅቱም ለኋለኛውም ትውልድ መልእክቶች ይመጡ ነበር መዝሙር በጣም ትልቅ ቦታ አለው ስለ መዝሙር ሳነሳ ስናነሳ መታረም አለባቸው የምንላቸው ዋና ዋና ነገሮች አሉ አንዱ ችግር የመዝሙርን ሚሽን መዘንጋት ወይም ተልእኮን የመዘንጋት ትልቅ ክፍተት ነው ማየው ተልኮን መዘንጋት ምንድን ነው በመዝሙር ውስጥ የሚሰራው መዝሙር ለምን ተፈጠረ ከመላእክት ጀምረው የቀደሙ በታሪክ ውስጥ የምናቃቸው መዘምራን የመዝሙር አገልጋዮች ምን ነበር የሚሰሩት በመዝሙር ምን ይሉ ነበር ምን ያደርጉ ነበር የሚለው ጋር በየትኛውም ትውልድ ያለ ዘማሪ በግል በህብረት የሚቆም ማጥናት አለበት ማጥናት አለበት ይህን ህንፃ የገነባው ወይም ዲዛይን ያደረገው ሰው በተማረው ነው በመሰለው አይደለም ሐኪም በተማረው ነው ፕሪስክራይብ የሚያደርገው ትልልቅ ፕሮሲጀሮች አስፈሪ የሆኑ ስራዎችን የሚሰራው ትምህርቱን መሰረት አድርጎ ነው እና በዘፈቀደ የሚሰራ ነገር ትክክል አይደለም እና የመዝሙር አገልግሎት የእግዚአብሔር ቃል ምን ይላል ተብሎ መጠየቅ አለበት ታሪክ ምን ይላል ተብሎ መጠየቅ አለበት እና እነዚህ ነገሮች በጣም ትልቅ ክፍተት ፈጥረዋል ነው ምለው እና አንዱ ማነሳው ሚሽኑ ምንድን ነው ለምሳሌ አንድ ሰባኪ አንድ ለወንጌል አገልግሎት የሚጠ ወንጌላዊ በሚል ኦፊስ የሚጠራ አገልጋይ የወንጌላዊነት ጸጋ ተሰጥቶታል የወንጌል ሸክም አለው እና ፍሬውን እሱም ሆነ ሌሎች መስክረውለታል እና ተቀበሉኝ እና አሰማሩኝ ብሎ ወደ ቤተክርስቲያን ይመጣል ቢመጣ ጥሩ ነውሆነ እሱም እየቀረ ስለሆነ በጣም ሊታረም ይገባል ዝም ብሎ በራስ መውጣት ወንጌል መስበክ ማንም ሰው ሁሉ መስበክ አለበት የሆነ ፐርሚሽን ምናምን ከማንም አይጠብቅበ ግን እንደ ኦፊስ ሲወጣ ግን የሚያሰማራ ክፍል ያን ኦፊስ አጽድቆ ልክ ነው እግዚአብሔርም ሰማይም መድርም መስክረውልናል ተስማምተናል ተቀብለናል እኛ ደባለን እንደግፋለን ከጸሎትም ጭምርና የሚል ክፍል ያስፈልጋል በሌላውም ሐዋርያ ነኝ ብሎ ዝም ብሎ ቆብ መድፋት ሳይሆን ነብይ ነኝ ብሎ ዝም ብሎ ራስን ማስተዋወቅ ሳይሆን ሁሉም አገልግሎቶች ሚሽን አላቸው ሚሽን አንድ ሰው በአንድ ጣት ወይም በአንድ እጅ የሚሰራ ስለሌለ ተባብሮ ተያይዞ ስለሆነ የአካል ስራ ስለሆነ የሚመሰክሩ የሚደግፉ አብረው የሚቆሙ ያስፈልጋሉና ይሄ ዝም ብሎ በዘፈቀደ የሚሰራ ነገር በጣም እየበዛ ነው አሁን ከመዝሙር ውጭ ባለው በሌታኛውም የአገልግሎት መስመር ሁሉም በዘፈቀደ በራሱ ከእግዚአብሔር መራኝ ይላል ግን እግዚአብሔር ሲመራ ገጣጥሞ ነው የሚመራው እንጂ ነጣጥሎ ቦጫጭቆ ቆራርጦ እዛ እነዚህ በተናጥል ይመራል እግዚአብሔር ይናገራል በተናጥል ግን የተናገረን አምትተን በማህበር በህብረት እጅ ለጅ ተያይዘን ነው የምንሰራው ማለት ነው የአካል ስራ ስለሆነ አካል ግንባታ ስለሆነ ወደ መዝሙር ጋር ስንመጣ ሚሽን አለው ሚሽኑን መረዳት ምንድን ነው ሚሽኑ ፈርስት ን ደሞስት እግዚአብሔር ማምለክ ነው ምንም ጥያቄ የለው እግዚአብሔርን በዝማሬ በሙዚቃ በተያያዙ ነገሮች ወርሺፕ እናደርገዋለን እግዚአብሔር ክብርን እየሰጠን እየሰገድን እናመልከዋለን እንግዲህ መጀመሪያ ፕራይም ሚሽን በመዝሙር ላይ እግዚአብሔር ያስቀምጠው ነገር እግዚአብሔር እሱ ራሱ የሚመለክበት እና እንግዲህ አንተ ባለሙያ ነ በትምህርትም በስልጠናም የተደገፈ እይታ ነው ያለ እና ይህን ሥራ በሰፊው ያው በዚህ በቤት እምነቱ ደረጃ ቢያንስ እየሰራችሁ እንደሆነ አምናለው መዝሙርን አስመልክቶ የዝማሪ አገልግሎትን አስመልክቶ በጣም ብዙ መታረም ያለባቸው ነገሮች አሉ ስለ ሚሽን አንስቻለው ሚሽኑ ምንድን ነው ሚሽኑ እግዚአብሔር ማምለክ ነው አንደኛ ሁለተኛ የቅዱሳንን ህይወት ማነጽ ነው ቅዱሳን ህይወት ማነጽ ነው ምን ማለት ነው በፊት ለፊት አዳራሾች ተቀምጦ የሚሰማን የሚሆን በቴፖቻችን ወይ ያለበት የሚያዳምት ሁሉ በህይወቱ ነው ቁስል ያለው ጥያቄ ያለው ችግር ያለው የደከመ ያዘነ በፈተና ውስጥ የሚያልፍ መንፈሳዊ ነገር የተመንተን ያለ የተማታበት በተለያየ መንገድ ጉዳት ውስጥ የሚያልፍ ሰው ሁሉ ነው የሚሰማው እና የዚህን ሁሉ ሰው ህይወት በዝማሪ አገልግሎት እንድናንጽ እግዚአብሔር የሰጠን ጸጋ ነው የሰጠን አገልግሎት ነው ቅዱሳንን ማነጽ ማነጽ የሚለው ውስጥ ማጽናናት ሚል ብቻ አይደለም አሁን ማየው ቢ ዘጠኝ ነጥብ ዘጠኝ ከመቶ በቃ ሞቲቬት ማድረግ በቃ መልካም ነገር ብቻ በማነጽ ውስጥ ታውቃለ ድንጋይ መስበር አለ እንጨት ማቆረጠ ነፃማ ግንባታ አደለም ድንጋይ ይሰበራል ዝም ብሎ እንዳለ ከቋጤን ድንጋይ መተህ ግርግዳሁን አትለው ወይ መሰረቱን አትለው ማለት እና መሰበር አለ እንጨት ከሆነ መቆረጥ አለ በነፃ ውስጥ እና በወንጌል አገልግሎት በስብከትም በትምህርትም ይሁን በዝማሪ አገልግሎት የምንሰጠው አገልግሎት የማነት ስራ መስራት አለበት ምን ማለት ነው መዝሙሬን እየሰማ አንድ ሰው ስህተቱን ድካሙን ጉጥለቱን ማየት አለበት ንስሐ መግባት አለበት አይደለም የተሳሳተ መንገድ የተከተለ ከሆነ መመለስ አለበት እና ይህን ሁሉ መልእክት በዝማሪ ውስጥ መተላለፍ አለበት ማስተላለፍ አለብን እስቲ ትልቁን የመዝሙር መጽሐፍ መዝሙር ዳዊት በሚባል የሚታወቀን እንወሳደው አመሰግናለሁ ብቻ አይደለም አመልካለሁ ብቻ አይደለም ስንት ነገር አለ እዛ ውስጥ ንዛዜ አለበት ተግሳጽ አለበት እርግማን ሁሉ እንርገም እያልኩ አይደለም እርግማን ሁሉ እና ለዚህ ነው እግዚአብሔር ቃል በሁለት ወገን የተሳለ ነው የሚለው በስብከት ብቻ ሳይሆን መዝሙራችንም በሁለት ወገን የተሳለ ሰይፍ መሆን አለበት ማለት ነው እና ይሄ ቅዱሳንን ህይወት ማነጽ ስንል ማነጽ ማጽናናት የሚሉ ትንሽ የሆነ እንትን የሚቀራረው ሳውንድ ስላለው ማጽናናት ላይ ብቻ ያተኮረ ማስደሰት ላይ ብቻ ሳል ማነጽ ግንባታን መስራትን ማቅናትን ማስተካከልን ማበጀትን ማሳመርን የያዘ ቃል ስለሆነ በዚያ ውስጥ ተግሳጽ አለ ምክር አለ ቅድም እንዳልኩት ርግማን ሰውን አንርገም እንጂ ዲያብሎስን ሰይጣንን ክፋትን መርገም ይኖርብናል እና እንደዚህ ከሰው ህይወት ጋር የተያያዘ ይሄ ሁሉ አብሮታል የማነጽ ስራ ማምለክ ብለናል የቅዱሳንን ህይወት ማነጽ ብለናል ከዛ ቀጥሎ ወንጌል ማሰራጨት የመዝሙር ስራ መሆን አለበት ወይም በመዝሙር ውስጥ ኢየሱስ ክርስቶስ ያድናል ኢየሱስ ክርስቶስ ለኃጢአተኞች ሞተዋል እሱ ብቻውን አዳኝ ነው ከሰማይ በታች የተሰጠ ሌላ አዳኝ የለም ከሱ ሌላ ይህንን አዳኝ አምናችሁ ዳኑ የሚል ቀጥተኛ መልእክት በዝማሪ ውስጥ ያስፈልጋል በዝማሪ ውስጥ ያስፈልጋል እና ይሄ ሁሉ አይታይም አሁን በተለይ በተለይ በዘመናዊ መዝሙር ውስጥ አይታይም በነጩም ሀገር ቤትም አለም የሚዘመር መዝሙር በቃ በጣም በመኮርኮር ላይ እና በቃ እግዚአብሔር ያመልካህለው በሚል ላይ ብቻ የተወሰነ ሚሽኑን የረሳ ሆኖ ነው የማየው ወይም አንድ ነገር ከብዙ ሚሽኖቹ አንዱ ብቻ የያዘ ሆኖን የማየው የት ጋር ማን እንደዚህ እንዳደረገ አላቅም በቃ በቃ ሌላውን ተዉት አመስግኖ በቃ ብቻ ያለው ማ እንደሆነ እና ሚሽኑን የዘነጋ ይረሳ ከዚህ ስር እንግዲህ ከነዚህ ከሶስት ነገሮች ስር ንዑሳን ሀሳቦች ማንሳት በጣም ብዙ ይቻላል ለምሳሌ በነጩም በዚህም በየትኛውም የዓለም ክፍል እና በሀገራችን የሚሰሙ ከአንድ ከ ከሰላ ዓመት ወደዚህ የሚሰሙ መዝሙሮች ትኩረታቸው እንዲያውም እውነቱን ለመናገር ከእግዚአብሔር ተነስቶ በራስ ላይ አንድ መዝሙር ሳምፕል ምሳሌ ወስደን አዝማቹን አንድ የዘመር ነው ከዛ አራት ስታንዛዎች አሉት በየማሉ አዝማች እያስገባን ዘምረን እስክንጨርስ ካልተሳሳት ወደ መቶ ምናምን ጊዜ እኔ የሚል ቃል አለበት ይባል እና እላለሁ ወይም ይላል የሚዘምር ሰው እኔ ወይም ለእኔ በአንድ መዝሙር ስድስት ደቂቃ ሰባት ደቂቃ በሚወስድ አንድ መዝሙር አዝማቸው አንስቶ ስታንዛዎቹን ዘምሮ እስከሚጨርስ አንድ ሰው መቶ ምናምን ጊዜ እኔ ይላል እኔ ለእኔ እኔ ለእኔ እኔ ለእኔ እኔ ለእኔ ይላል በጣም የሚገርም ነገር ነው እና እኔ እና ጌታ ማለት ነውር ነው እያልኩ አደለም እንዴት እንዳዳነኝ እንዴት እንደደረሰልኝ መጽሐፍ ሲጀምር እኔ የሚል ቃል ላስገባ ይችላለሁ የሪሌሽንሽፕ ክርስትና ግዲ አንዱ ያው ፐርሰናል ሪሌሽንሽፕ ስለሆነ ግን ጠቅላላ መዝሙሩ ብታየው እኔ በቃ ራስ ተኮር ቀጥሎ እኔ ከማለት ደሞ እኔ አንተ አንተና እኔ አንተና እኔ አንተና እኔ ብቻ ሌላ ዓለም በሙሉ እንዳለ ይዘነጋ በ እኔ አንተ እኔ እሲ እንደ ቁጭ ብለ ስቲ አንድ የአርባ ደቂቃ የዝማሪ አገልግሎቱን ክፍል ዝም ብለ ስማ ቡድን ያዘምር ግለሰብ ይዘምር ኳር ይሁን አንተ እኔ አንተ እኔ አንተ አንተ እኔ በቃስ ሌላ ሰው በምድር ላይ እንደሌለ እንዳልተፈጠረ ለሌላው ጨርሶ ግድ እንደሌለኝ ምንም አቴንሽን እንደሌለኝ አክብሮትም መልእክትም እንደሌለኝ አንተ እኔ እና ትኩረት በራስ ላይ በጣም ግፋ ቢል እኔ አንተ አይ ነ እግዚአብሔር ላይ ያመልኮ መዝሙር እግዚአብሔር በሚል እንትኑን ማን ምድነው ኤክስኪውዝ መስጠት የሚገባን ነው ስለዚህ መታረም ያለበት ነገር ነው ሰዎች አሉ የጠፉ አሉ የዳኑም አሉ ከእኔ ወጪ በጣም ብዙ ዓለም በጣም ትልቅ ናት እና መውጣት አለበት ይየምል እንግዲህ ብዙ ብዙ መናነሳቸው ስተት ስተት ፈላጊ እንዳንሆን ግን ማረሚያን ሐሳቦች የግድ መስጠት ስላለብን ነው ሌሎች ነገሮች አሉ እንግዲህ አሁን እየተለመደ የመጡ ዘሙ ኮመን ምስቴክ ልንላቸው እንችላለን ለምሳሌ አምልኮ የሚለው ቃል በጣም ይዘወተራል አሁን በዚህ እንደው ጥቂት ዓመታት ወደዚህ በጣም ብዙ ነው የሚነሳው ይሄ ቃል በየንቱ መሃል እናስገባዋለን አምልኮ ከመዝሙር ጋር ተያይዞ በነገር ላይ እግዚአብሔር ቃል ቲቶ ምዕራፍ አንድ ሁለት ቁጥሮችን ስታነብ ጳውሎስ በሌሎች መልእክቶቹ ራሱን ባላስተዋወቀበት መንገድ ለቲቶ ራሱን ያስተዋውቃል ምን ይላል የእግዚአብሔር ባሪያ የኢየሱስ ክርስቶስ ሐዋርያ ይልና በሌሎች መልእክቶች ሁሉ ይሄንን ይላል ይሄን ይልና ግን ቀጥሎ ምን ይላል ስለ አምልኮት ያለውን እውነት እንዲያውቁ የተላከ ይላል ስለ አምልኮት ያለውን እውነት እንዲያውቁ አንዲት ቃል ብናስገባ እንዲያውቁ ለማስተማር የሚል ቃል ብናስገባ እንዲያውቁ ለማስተማር የተላከ የትም ቦታ ራሱን በዚህ መልኩ ገልጸ ግን መጥፎ ነገር የሆነው ምንድን ነው የቲቶን መልእክት እግዚአብሔር ሰዎች ስለ አምልኮት ያለው እንዲያውቁ የተላኩ በዚህ መጽሐፍ ውስጥ ስለ አምልኮ ዝርዝር ነው የምነግራችሁ ብሎ አይቀጥልም ይሄም ብሎ ብቻ ከዛ በኋላ ስለ ቤተክርስቲያን አደረጃጀት ስለምን ነው የሚናገረው ቲቶ እንደምታውቀው ግን ጋር ከዚ ውስጥ የምንወስደው ምንድን ነው አምልኮ መታወቅ ያለበት ትልቅ ቴዎሎጂ ነው ስነ ነው ምንም እንኳ ጳውሎስ ዝርዝሩን ባይጽፍልንም ይሄን ብሎ ነው አንጠልጥሎ ይተው እና መታወቅ አለበት እና አምልኮ የሚል ቃል በጣም ይዘወተራል ግን የአምልኮን ትርጉም ብዙ ሰ የተረዳው አይመስለኝም። የተረዳው ለምሳሌ ለምሳሌ የአምልኮ ጊዜ እንላለን የአምልኮ መዝሙር እንላለን የአምልኮ መሪዎች ወይ መሪ እንላለን የአምልኮ ጊዜ ስንል ምን ማለታችን ነው ሁድ ማለታችን አደለም ሰኞ ማክስኛ ሮብ ማለታችን አደለም ምንለው ምንድን ነው የመዝሙር ጊዜም ብቻ ሆኖ ደግሞ ይጠብና ምን ይመጣ መሰለ ይሄ በሽብሸባ በጭብጨባ በእንቅስቃሴ ምን ዘምራትን የጠቅላለውን የመዝሙር ጊዜ እንኳ ቢል አትሊስት ግን እና ይመጣና የአምልኮ ሰዓት እንልና የቺ የተንቀሳቀስንባት ከዛ በፊት የዘመርነው መዝሙር ከዛ በኋላ ምን መዝሙሮች ይሄ በዝግታ የሚዘመሩ ከሆነ የአምልኮ ጊዜ አይደሉም መዝሙሮቹም የአምልኮ መዝሙሮች አይደሉ መዝሙር ምን ፈጣኗና ፈጣን ነው ስትሆን የአምልኮ መዝሙር እንልና በቃ አሁን ባልነው በእንትን በፍጥነት በምን ምንዘምራቸው መዝሙሮች ነጥለን የአምልኮ መዝሙር የአምልኮ መሪ እንልና ደግሞ ወጥቶ መዝሙር የሚያዘምር ነው እንጂ ጸሎት የሚመራ የአምልኮ መሪ አይደለም ቃሉን የሚያስተምር የአምልኮ መሪ አይደለም የጌታ ራት የሚሰጥ ካለ መባስራት የሚሰበስብ ካለ ሁሉ የአምልኮ መሪዎች አይደሉም አይታል በጣም ወሰንን አቅጥነን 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 አሳስተን አምልኮን በጣም ትንሽ አድርገነዋል በመሰረቱ በመሰረቱ እኛ የአምልኮ መዝሙር የምንለው የአምልኮ ጊዜ የምንለው የአምልኮ መሪ የምንለው ብቻ ከአምልኮ ጋር ያያዝናቸው ነገሮች በሙሉ ይሄ በቃ ይሄ ፈጣን ጩኸት ያለበት እንቅስቃሴ ያለበት ጊዜ አደረግ ነው እንጂ በትክክል አምልኮ እንዲፋይን ብናደርገው እኔ ግሪክ አልተማርኩም ግን በማንበብ አንዳንድ ነገሮች ልጠቅስ ይችላለሁ ለምሳሌ በግሪክ ፕሮስኪኖ ምንድነው እሱ በግንባር መደፋት አምልኮ የሚለው በመቃል ማለት ነው በግንባር መደፋት ነው የሚለው መደፋት ማለት በደም ሊትራሊ ማለት ነው ግንባሩ መሬት ማስነካት እና እኛ ግን ፈጽሞ ተቃራኒ ነው መዝለሉን ነው አምልኮ ምን ያምልኩ ግን መደፋት በግንባር መሬት መንካት ሌላው የግሪክ ቃል ቴራፒዮ የሚል ቃል አለ ቴራፒው ደግሞ የእንግሊዝኛ ቴራፒ የሚል ከህክምና ጋር ተያይዘው የመጣ እንትናል የእሱ ሩት የሆነ ቃል ነው ቴራፒዮ ቴራፒዮ ደግሞ የሚለው ትርጉሙን በደም ዘርዘር አርገን ስናየው ይሄ በእጅ መንካት መዳሰስ ቴራፒ ትናቃለን አለን በህክምናው እና በእጅ መንካት መዳሰስ አይነት ነገር ነው ቴራፒ የሚለው አሁን እኛ አምልኮን እንደሱ አይነት አድርገን አንወስደው መዝለል መጨፈር መጮ ማለት ነው እንጂ ይሄ በቃ የታመመን የቆሰለ የተሰበረን ገላ እንደ አሻሽቶ መፈወስ ወይም ደግሞ የሚመለከውን አምላክ እግዚአብሔርን ራሱን በመንፈስ መንካት መዳሰስ ተመልከት ፈጽሞ ከትርጉሙ ትርጉሙ የራቀ ትርጉም ሰተ ተሰቶታል በአጠቃላይ በጀኔሬሽኑ በየትኛውም አለም ነው ምልህ ይሄ ብዙ ጊዜ አበሻ ኢትዮጵያ እንላለን እንጂ አለም ተወራራሽ ናት እዚህ የሚደረገው ሌላም ጋር ይደረጋል እዛ የሚደረገው እዚህ ይደረጋል እና የትውልድ ችግር ነው ነው አምልኮን ከትክክለኛ ትርጉሙ ውጭ መተርጎም እና በተግባር በስራ መዋል ስለዚህ በአጠቃላይ ስለዚህ ስለ ዝማሪ አገልግሎት ያለን የሰጠናቸው ስሞች ተርሞች ዴፊኒሽኖች ሁሉ በጣም የተዛቡ የተሳከሩ ሆነው ነው ማየው ራሱ አምልኮ መሪ የሚለው እኛ አዲስ ኪዳን ህብረተሰብ ነን በአዲስ ኪዳን ሰው አምልኮን አይመራም እያንዳንዱ በክርስቶስ በመጋረጃው በኩል ይላላለ በተከፈተለት መንገድ ሄዶ አምላኩን እንዲያመልክ ተደርጎ የካህናት መንግስት አማኝ ሁሉ ካህን የሆነበት ኪዳን ነው አደለ እንዴ እና አምልኮ መሪና አምልኮ ተመሪ የሚባል ነገር በአዲስ ኪዳን ውስጥ ልታይ ትችልም ኪዳን የስ ካህናት ናቸው ሁሉንም ነገር በነሱ በኩል ነው ሰው እግዚአብሔርን አክሰስ የሚያደርገው በአዲስ ኪዳን ግን እያንዳንዱ አማኝ በመንፈስ ቅዱስ አማካኝነት እግዚአብሔር አክሰስ ያደርጋል እንግዲህ ቅድም ያልነው ይሄ ዝምታው የመዳሰሱ ምን የሚለው እንደተጠበቀ ሆኖ አሁን ደግሞ ወደ አምልኮ መሪ ወደሚባለው ስንመጣ ኬት እንዳ ሊደር ከሚለው ነው ዳይሬክት የተተረጎሙ እና አሁን አንዳንዶቹ እየነቁ በዛ በእንግሊዝኛውም አካባቢ ማህበረሰብ እየነቁ ኢንስቴድ ኦፍ ወርሺፕ ሊደር ከማለት ሊድ ወርሺፐር ሊድ ምን ማለት ነው ራሱ ያመልካል እንጂ ሊያስመልክ እንደውም እኛ እኮ አስመላኪ ሁሉ እንላለን በጣም እኮ እንትን የሚያደርግ በጣም ነው በጣም ሃርድ የሆነ ቃል ነው እና አስመላኪ ማለት አስደራጊ አስደራጊ አይነት ነገር እና ስህተቱ በጣም ብዙ ነው የአምልኮ ቀን እንልና እሁድን ብቻ እናስባለን የአምልኮ ሰዓት ብለን የመዝሙሩን ሰዓት የአምልኮ ሰዓት ብለን የሚያስጨበጭቡ መዝሙሮች ብቻ ያሉበት እነጥለን እና ብራይስጠ ደግሞ ከሄድን እንደው እዛም ዛ እንዳላልኩ እያልኩብህ እንደሆነ ይመስለኛል በብራይስ ከሄድን ይሄ ምትን አምልኮ የሚለው ፓርት ሃላል የሚል ቃል ሃላል ባራህ የሚሉ እና እንደውም ከእኛ ፈጽሞ ተቃራኒ ነው እኛ ምን ምንዘለው ምን የምንለው ቶዳህ ይሉታል ያዳህ ይሉታል ምስጋናና ከዛ እግዚአብሔር ታላቅነት መናገር ማወጅ ምናምን እና እሱን እኛ አምልኮ እንላለን አምልኮ የሚሉት እነሱ ደግሞ አሁን ቅድም ያልኩት ባራህ የሚለው ባራህ የሚለው ይሄ እጅ በመዳሰስ ወድቆ ቅድም በግሪኩ ፕሮስኪኖ ያልኩት አይነት በግንባር ወድቆ ግን በወደክበት ቦታ የእግዚአብሔር እግር ስር እንደወደክ እየተሰማ እግሮች እየደባበስ ያች መግደላዊት ማርያም እንዳረገች የእሱን እግር ዳሰሰች ያለ የሚለው ሽቶ ቀብታ እንበዋን አብስሳ በፀጉሯም እንደሚለው አይነት ያን የመሰለ የእግዚአብሔር እግር እንደምትዳስስ ከዙፋኑ ስር እንደወደክ እየተሰማ በቃ በዚያ ውስጥ እንዲያውም መሪ የሚባልም የለም መዝሙር የሚመራ የለም መዘመር ግን ትችላለህ የምትዘምረው ግን በለሆሳስ በአነስተኛ ድምፅ ሪትም ያለው ምናም ኦርጋናይዝድ የሆነ አይነት ሳይሆን እያንዳንዱ አምላኪ በመንፈሱ በውስጥ የፈሰሰውን ነገር ዜማ እያወጣ የፈልገውን ዜማ ሊሆን ይችላል የታወቀም ዜማ ሊሆን ይችላል እያወጣ የእግዚአብሔር እግር የሚዳስስ እየመሰለው እንደዛ የሚያደርገው አምልኮ የሚባለው እኛ ግን መዝለሉን ነው አምልኮ የምንለው ይኔ በጣም የሚገርም ነገር ነው በነገርህ ላይ እንደው ከክርስትናውም ወጣ ብለን ባህል ውስጥ ሃይማኖት ውስጥ ፖለቲካ ውስጥ ሁሉ ነገር ውስጥ ብንገባ የተዛባ ነገር ሞልቶብናል እኛ ጋር የሚገርም ነገር ነው እኛ ጋር ደግሞ ሲመጣ ሁሉ ነገር ይዛባብናል አንዱ የተዛባብን የአምልኮ ትርጉም ላይ ነው የትርጉም ስህተት ደግሞ የተግባር ስተት ነው ያመጣ በትርጉም ከተሳሳትክ በተግባር መሳሳት አይቀር አውቶማቲክ አክቹዋሊ እኛም እኔ እንደው በጣም እዚህ ጋ እንትን ልበል አቋርጭ ልኳን ማስተማሪያም ትምህርት ቤቶች ስለሌሉ ወርሺፕ ካቴኪዝም ስለሌለን ደግሞ ራሱ የአምልኮ ካቴኪዝም እንዲነው የወንጌላ ማኞች ትልቁ ክፍተት ያለው እንዲነው የሚመለከው የሚል ስታንዳርድ የለም እነዚህንም አሁን ያልናቸው ነገሮች የሚያስተምር ነገር በቤተክርስቲያን የተዘጋጀ ሰነድ የለም ዝማሬ ይሄ ነው አምልኮ ይሄ ነው ይሄንን እንደ ትልቅ ክፍተት ነው የምንወስደው ለኢትዮጵያ ቤተክርስቲያን እንሰራበታለ እንደ ቃልዩትን ብዙ ነገር እያዘጋጀና ያለ እና በጣም ትክክለኛ ፖንቶች ናቸው ያነሳቸው ልፈልግ ምን መሰለ ጊዜ እያለቀ እንደሆነ ለምሳሌ እኔ አሁን አሁን በደረስኩበት እድሜ መቀለድ አልችልም ዝም አቦ ሰጡኝ ምናምን በደመነፍስ መስራት አይገባኝም ምናልባት በልጅነት በወጣትነት ያባከንኩት ጊዜ በጣም ነው ረጅም አሁን በዚህ እድሜ ተደርሶ ሁሉ ነገር ሲስ ሊማየት ያስፈልጋል ይሄ ናራል ነው ሁሉም ሰው እድሜ እየገፋ ሲመጣ ነገሮችን በትኩረት ማየት ሲሪስ ያደርጋቸዋል አሁን ስለ ሰው እድሜ ልናገር ፈልጌ ሳይሆን ዘመኑ ዘመኑ ያረጀ ዘመን ላይ ያለ ነው ዘመን ተቃርበናል የጌታ መምጣት ማለት ነው የዓለም መጨረሻ ማለት ነው አሁን በዚህ ጊዜ ሁሉም ነገር በእድሜው እንደገፋ ሰው አይነት ነው መታሰብ ያለበት ሁሉ ነገር ሲሬስ ሆነን ወንጌል አሰባበካችን ላይ ወይም ስብከታችን ላይ ወይም ስርጭታችን ላይ ቤተክርስቲያን ተከላ ላይ ቤተክርስቲያን አስተዳደር ላይ ሊደርሺፕ ላይ አሁን የምንለው የአምልኮ አገልግሎቶች ማስተባበር ላይ የመድረክ ስራዎች ሁሉም ጋር ባለቀ ዘመን መቀለድም ጊዜ ማባከንም የሚያስፈልግ አይመስለኝም እና እንደ ቃለ ህይወት የተጀመረው የታድሰው ሥራ በእውነት መበረታታት አለበት ሁሉም ቤተ እምነቶች ሁሉም ቤተ ባለፈው ሁለት ሳምንት በፊት የነበርኩበት ከተማ ነኝ እንሼት ያረኩት ኳይሮች በተለምዶ ወርሺፕ ሊደሮች ወይም ልኮመሪዎች መሪዎች የምንላቸው ሶሎ ዘማሪዎች ሁሉ ካሉ ይሰብሰቡ አንድ ክፍለ ጊዜ ብዬ እንሽት ያረኩት ነኝ የጠሩ ለዋናው ኮንፈረንስ ነው ግን ይሄም ነገር ቢኖር የሚል ነበርና በጣም እግዚአብሔር መቼሳ ብስቶ ይባርካቸው የቦርዲቲ እናት ቃሌዎት የምትባሉ አጥቢያናት ስም መጥቀስ ለበጎ ነገር ስለሆነ እግዚአብሔር ይመስገን ጌታ በጣም ይባርካቸው ትልቅ ሥራ ሠሩ አስራ ሁለት ሰዓት ጠሩ ከጠዋቱ ጠዋት ሲነጋ በከተማ ያሉ መዘምራን አምልኮ መሪዎች ተብሎ የሚባሉ ሶሎ ዘማሪ የተባለ ሁሉ ሁለት ሰዓት አሉ እኔ አላመንኩም እ በ12 ሰዓት እንዴት እኔ ምንም ችግር ለመነሳት ይችላለሁ ግን እንዴት ብዬ በጣም የሚሆን አልመሰለኝም ባይገርም 12 ሰዓት ስመጣ አዳራሽ ትልቅ አዳራሽ ከጫፍ እስከ ጫፍ ሞልተል እንዴት አይነት በቃ ምን እኔ በቃል መግለጽ ያስቸግረኛል እግዚአብሔርን ነገር ተጠምቶ በማለድ ሁለት ሰዓት በእግሮ የተጓዘ ብዙ ነው በዛ ሰዓት ባጃጅም ሆነ ማንኛውም ትራንስፖርት ሲስተም የማይንቀሳቀስበት ሰዓት ነው ገረመኝ በጣም እንግዲህ አንዱ አስደሳች ነው ሁለተኛው ግን ይሄንን ትንሽ እንትን ባለ መንገድ ያው ያለኝን ነገር ሼር አረኩ ማለት ነው እና የብዙዎች አይን ተከፈተ ስተት ደግሞ በቀላሉ መስተካከል የሚችሉ በቀላሉ እና በዛ ቆይታችን ወደ መድረክ የሚወጣ ሁሉ ኤክሰርሳይዝ ለማድረግ ይሞክር የተማማር ነገር እና ቀላል ነው ቀላል ነው እና ሲስተም መዘርጋት ነው ካስፈለገ እንደ ትምህርት ስርዓት ካሪኩለም አበጅቶ ለማን ምን እንደምንሰጥ መነሻው ምን ሆኖ ምን ሆኖ የት ጋር እየተገነባ የትጋት እንደሚደርስ በደንብ በስርዓት ተሰርቶ እንዳንተ አይነት በደንብ በትሬኒንግ በሙዚቃ ትምህርት ቤት ያለፉ ምናልባት እንደኛ አይነት ደግሞ የካላቸው ልምድ ማቴሪያሎችን ዴቨሎፕ በማድረግ በኩል አስተዋጽኦ ልናደርግ እንችላለን እና እንደዚህ ሁሉ ተደርጎ የኢትዮጵያ ቤተክርስቲያን መንቃት አለባት መንቃት አለባት ይሄ ባለቀ ጊዜ ጨዋታ አስፈላጊ አይደለም